ሰላም ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዲስ ቱቶሪያል ይዤ መጥቼላችኋለሁ። የዛሬው ቱቶሪያላችን ደግሞ የማይክሮሶፍት ኤክሴል ቱቶሪያል ነው። እንግዲህ ማይክሮሶፍት ኤክሴልን መማር የምትፈልጉ እንግዲህ አዲስ የሆናችሁም ወይም አይዲያው ኖራችሁም እንደ አዲስ ለማደስ የፈለጋችሁም ሰዎች ጆይን ማድረግ ትችላላችሁ። ከዚህ ቪዲዮ በመቀጠልና በተከታታይ ክፍሎች የማይክሮሶፍት ኤክሴል ቱቶሪያሎች ናቸው ለተወሰኑ ቪዲዮዎች የሚቀርቡላችሁ። በደንብ እዩዋቸው። አሪፍ አድርገን እናቀርባለን። እንግዲህ ማይክሮሶፍት ኤክሴል በተለይ የተለያየ አናላይሲስ ላይ የሚሰሩ ሰዎች በተለይ ዳታ ላይ የሚሰሩ ሰዎች በጀቲንግ ላይ፣ አካውንቲንግ ላይ፣ ይሄ ዳታ ኢንትሪ በተለይ ላርጅ የሆነ ዳታ ሴቶችን ኢንትሪ ላይ የሚሰሩ ሰዎች፣ የቪዥዋል እና አጠቃላይ የግራፊንግ ነገር ላይ የሚሰሩ ሰዎች፣ ፕሮግራሚንግ ነገሮችን ከዳታ ጋር የተገናኙ ማለት ነው፣ ወይም የፋይናንሻል ሞዴል የሚሰሩ ሰዎች ማይክሮሶፍት ኤክሴል ኦልሬዲ የዴይ ቱ ዴይ እንትናችሁ ነው የሚሆነው። ስለዚህ እሱን በቀላሉ ተምረን ለምትፈልጉት ነገር እንድታውሩት ነው። እንግዲህ ማይክሮሶፍት ኤክሴል እንደ ማንኛዎቹም ልክ እንደ ወርድ፣ እንደ ፓወርፖይንት እንደምናምን ማይክሮሶፍት ካመረታቸው ምርቶች ወይም ፕሮዳክቶች ውስጥ አንዱ ነው። በጣም የታወቀው ነው። እንግዲህ በጣም ከዚህ ከዳታ ኢንትሪ ጋር ነው ብዙ ጊዜ የተለያዩ ካምፓኒዎች፣ ኦርጋናይዜሽኖች ላይ፣ ትልልቅ ተቋሞች ላይ የሚጠቀሙበት የግራፊንግ ነገሮች ላይ በተለይ ፋይናንሻል ግራፊንግ ላይ ከሴልስ ጋር ሴልስ ቦታዎች ላይ በተለያዩ ቦታዎች ላይ በተለይ ዳታ ሪሌትድ የሆኑ ነገሮች ላይ ይጠቀሙበታል ማለት ነው። ስለዚህ ይህን ሶፍትዌር ወይም ይህን ፕሮዳክት እንዴት መጠቀም እንችላለን የሚለውን ስቴፕ ባይ ስቴፕ እናየዋለን ማለት ነው። እንግዲህ ማይክሮሶፍት ፕሮዳክቱን መጀመሪያ የምታገኙት ያው ማይክሮሶፍት ኦፊስ ፕሮዳክቶችን በአንድ ወይም ከፍሪ ከሆነ ቦታ ታገኛላችሁ፣ ዳውንሎድ ታደርጉታላችሁ። አሉ ክራክድ ሶፍትዌሮች ወይም ልትገዙ ትችላላችሁ። እሱን ሶፍትዌሩን ኢንስቶል ማድረግ ነው። ሌላኛው መንገድ ደግሞ ጀስት ኦፊስ መጠቀም ነው። ጀስት እንደማንኛውም ኤክሴል.ኮም ላይ ትገባላችሁ። የኤክሴል ፕሮዳክት ስለሆነ ኤክሴል ብላችሁ ስትገቡ ወይም ኦፊስ.ኮም ብላችሁ ሴርች ብታደርጉ ይመጣላችኋል። ኦፊስ ላይ ገብታችሁ ምንድነው የምታደርጉት? አካውንት ትከፍታላችሁ። እኔ እንደምታዩት ቀጥታ ነው የመጣልኝ አካውንት ስላለኝ ነው። ማይክሮሶፍት አካውንት እንድትከፍቱ ይፈለጋል በየማይክሮሶፍት አፕ እንደመሆኑ። ስለዚህ እዛ ላይ ስትገቡ ሁሉም የማይክሮሶፍት አፖች ይኖራሉ። እዚያ እንደምታያቸው አውትሉክ አለ፣ እዚህ ቲም፣ ኤክሴል፣ ዋን ኖት፣ እነዚህ ዋን ድራይቭ፣ ወርድ፣ ፓወርፖይንት እነዚህ ሁሉም የማይክሮሶፍት አፖች ናቸው፣ ፕሮዳክቶች ናቸው። እነዚህም ሁሉም ፍሪሊ እስከተወሰነ ጂቢ እስከሚሞላ ድረስ መጠቀም ትችላላችሁ። እንደምታዩት ለምሳሌ ፍሪ ቨርዥን እኔ 5 ጂቢ ነው የሚሰጣችሁ ዋን ድራይቭ ላይ 4.5 ተጠቅመው ይላል። ይህ እንደዛ ነው። እዚህ መታችሁ ኤክሴል ፋይል ክሬት ማለት ነው። ክሬት ስትሉ ያስመርጣችኋል። እንደምታዩት ምን ክሬት ዶክመንት ነው ወይስ ማይክሮሶፍት ወርድ ማለት ነው? ዶክመንት ፕሬዘንቴሽን ነው የምትፈልጉት? ፓወርፖይንት ማለት ነው። ወርክ ቡክ ማለት ኤክሴል ነው። እሱን ከሆነ ኤክስኪዩት ትላላችሁ። አለበለዚያ እዚህ አፕ ላይ እንደምታዩት ይችናት እሷን ትነኩና አዲስ ኒው ብላንክ ወርክ ቡክ ትባላችሁ። አጠቃላይ የኤክሴል ዶክመንቱ ወርክ ቡክ ይባላል። እሷን ስትነኳት ይከፍትላችኋል ማለት ነው። ወይ አለበለዚያ ደግሞ የጫናችሁ ሰዎች ደግሞ ክራፍቱን አግኝታችሁ ወይም ገዝታችሁ ሊሆን ይችላል። ባይን የሚስካል ሰዎች ይጣብላችሁ ኤክሴል ብላችሁ ያው ለአዲስ ሰዎች ነው። አዲስ የሆናችሁ ሰዎችን ታርጌት ለማድረግ ነው። ይሄ ኤክሴል ብላችሁ ክሬት ታደርጋላችሁ ማለት ነው። ልክ ይከፍትላችኋል። ከዛ በኋላ ለጊዜው እንደምታዩት የተለያዩ ቴምፕሌቶች መጠቀም ይቻላል። ብዙ ቴምፕሌቶች አሉ። ከነሱ ውስጥ የምትፈልጉትን መጠቀም ትችላላችሁ። የተለያዩ ቴምፕሌቶች አሉ። ለምሳሌ በራሳችሁ ፍላጎት ኤዱኬሽን ቤዝድ ነው ወይስ ኢንዱስትሪያል ነው፣ ቢዝነስ ሪሌትድ ነው ምናምን ይሄን መርጣችሁ ማግኘት ቴምፕሌት መጠቀም ትችላላችሁ። ነገር ግን እኔ ኒው ነው የፈለኩት። ኒው ፕላግ ዶክመንትን ክሬት አደረኩኝ ማለት ነው። ይሄ ዶክመንት ከመጣላችሁ በኋላ ቀጥታ ምንድነው ይሄ እንደምታዩት ይሄን ይመስላል። ዊንዶው ማይክሮሶፍት ኤክሴል ዊንዶው ይሄን ይመስላል። እዚህ ጋር ማየት ያለባችሁ ነገር ይሄን በአጠቃላይ ወርክ ቡኩ ሁለት ፓርት አለው። የመጀመሪያው ሪበን የሚባለው ይሄ ከዚህ በላይ ያለው ማለት ነው። ከዚህ ከሰንጠረዡ በላይ ያለው ሙሉ እነዚህን ፎርማቶች እነዚህን ከላይ ያሉትን ሜኑዎችን ኮማንዶችን ምናምን የያዘው ሪበን ይባላል በስም ደረጃ። ይሄ የመጀመሪያው ሪበን ውስጥ የሚገኙት የመጀመሪያዎቹ ሜኑ ናቸው። እነዚህ ሜኑዎች የመጀመሪያው ፋይል ነው። ፋይል እንደምታዩት የመጀመሪያው ኢንፎርሜሽን ነው። ስለ ማይክሮሶፍት ወርክ ቡካችሁ ኢንፎርሜሽን ይሰጣችኋል። ለምሳሌ ሴቭ ስላላረኩት ዳታ የለም።
ኒው ከሆነ ኒው ያስደርጋችኋል ክሬት ለማድረግ። ኦፕን የምታደርጉት ፋይል ካለ ኦፕን፣ ሴቭ ለማድረግ እና ሴቭ አስ ለማድረግ ከፕሪንት ጋር ኤክስፖርት ጋር የተያያዙ ነገሮች እዚች ፋይል ላይ ታገኙታላችሁ። ሆም ላይ የምታገኙት ደግሞ ዳይሬክትሊ አሁን እየሰራችሁ ባለውበት ሰዓት የሚያስፈልጓችሁ ኮማንዶች በሙሉ የሚቀመጡበት ነው። እንደምታዩት እዚህ ጋር እንትን ማለት ያለባችሁ ራሱ እዚህ ውስጥ ግሩፕ እና ለምሳሌ እዚህ ጋር ቀጫጭን መስመሮች አሉ። ይሄ አንድ ግሩፕ ነው። ይሄኛው ሌላ ግሩፕ ነው። ከኮፒ ፔስት ምናምን ጋር የተያያዘ እዚህ ጋር ነው። ከዚህ ደግሞ ከፎንት ፎርማቲንግ ጋር የተያያዘ እዚህ ጋር ነው። ይሄ ደግሞ ከአላይንመንት ጋር የተገናኙ ግሩፖች ናቸው። እዚህ ጋር እያንዳንዶቹ በተኖች ደግሞ የምታዩቸው እነሱ ኮማንዶች ይባላሉ። ኮማንድ ናቸው። ይሄ ሌላ ግሩፕ ነው። ይሄ ሌላ ግሩፕ ነው። ይሄ ሌላ ግሩፕ ነው። የተለያዩ ግሩፖች አሉ። ውስጡ ያሉት ኮማንድ ይባላሉ። ሶ ሆም ላይ እንደዚህ ዳይሬክትሊ አሁን የምንሰራባቸውን ቱሎች እዚህ እናገኛቸዋለን ማለት ነው። ኢንሰርት ላይ ስትገቡ ደግሞ የሆነን ፋይል ወደ ዶክመንታችሁ ለማስገባት የሚያገለግሉ ናቸው። ለምሳሌ ፒቨት ቴብል፣ ቴብሎችን ሪኮመንዴሽን ፒቨት ቴብሎች አሉ። ቴብል ማስገባት ብትፈልጉ ለምሳሌ ይሄን ትነካላችሁ። ፒክቸሮች ማስገባት ብትፈልጉ ታስገባላችሁ። ኦንላይን ፒክቸሮች ሊሆኑ ይችላሉ። ሸፕስ፣ ስማርት አርት፣ ስክሪንሾት የተለያዩ ነገሮችን ለማስገባት እዚህ እንደምታዩቸው የተለያዩ እንትኖች አሉ። ግራፎች የፈለጋችሁትን ወደ ዶክመንታችሁ ማስገባት ስትፈልጉ እነዚህን ነክታችሁ ከዚህ ኢንሰርት ብላችሁ ታስገባላችሁ ማለት ነው። አጠቃቀሙን ወደፊት ስለምናየው ሀሳብ አይግባችሁ። ፔጅ ሌአውት የሚባለው ደግሞ ከፔጁ ሌአውት ጋር የተገናኙ ለምሳሌ ቲምስ፣ የፔጁ ቲምስን እንደምታዩት የተለያዩ ቲሞች አሉ። በጣም ብዙ አይነት ቲሞች አሉ። በሱ መሰረት ይሄ አሬንጅ ይሆናል። የኛ ዶክመንት የኛ ወርክቡክ በዚህ በምንመርጠው መሰረት እንደምታዩት አሬንጅ ይሆናል። ራሱን አሬንጅ ያደርጋል። ከለር፣ ፎንት ምናምን ይቀይራል። ይህ ቲም ነው። ሌላኛው ከለር ነው። ከለር የተለያዩ ከለሮች አሉ እንደምታዩቸው። እነዚህን ከለር መምረጥና መጠቀም እንድንችል ማለት ነው። ማርጅን ደግሞ የዶክመንታችን ማርጅን ከግራ ከቀኝ የተለያዩ ማርጅኖችን ነው። እዚህ ጋር ፎንቶቻችን አሉ። የተለያዩ ፎንቶቻችን መጠቀም የምንችላቸው ፎንቶቻችን ይቀያየራሉ። እሱ ፎንቶቻችን ናቸው። ሌላኛው ኢፌክት ነው። እንደምታዩቸው ኢፌክቶች አሉ። ዶክ የተለያዩ ኢፌክቶች አሉ። እነሱን መጠቀም እንችላለን። ኦሪንቴሽን ነው። ሌላው ፖርትሬት ይሁን ላንድስኬፕ በተለይ ፕሪንት ስናደርግ ይሄ ይሆናል። ሌላኛው ሳይዝ ነው። ምን አይነት ሳይዝ ኤ3 ኤ4 ለምሳሌ ኖርማል ፔፐሩ ኤ4 ነው፣ ግን የተለያዩ ፎርማቶች አሉ። እነሱን ለማየት እንደዚህ አይነት ሪሌትድ ነገሮች ፔጅ ሌአውት ነው። ፔጅ ሪሌትድ ነገሮች። ሌላኛው ፎርሙላ ነው። እንግዲህ ማይክሮሶፍት ኤክሴል ሞር ወደፊት ስለምናየው ብዬ ነው የሚሰራው ብዙ ጊዜ ፈንክሽኖች እና ፎርሙላዎች ላይ ነው። እነሱ ፈንክሽኖች የተለያዩ ፈንክሽኖች ብዙ ናቸው። ለምሳሌ አውቶ ሰም፣ የተለያዩ አቬሬጅ፣ ማክስ፣ ሚኒመም እነዚህ ፈንክሽኖች ናቸው። ምክንያቱም ዳታ ላይ ስለሆነ የምንሰራው ሰም፣ ሚን፣ ማክስ እነዚህ ፎርሙላዎች የተለያዩ ፈንክሽኖች እና ፎርሙላዎች ናቸው። ሎጂካሎች አሉ፣ ቴክስት ፈንክሽኖች አሉ፣ ታይም ኤንድ ዴት ሪሌትድ አለ። እነዚህ ነገሮች በሙሉ አሉ ማለት ነው። ይሄ ፎርሙላ ላይ ይገኛል። ሌላኛው ዳታ ነው። የዳታ ሪሌትድ ዳታን ለማስገባት በተለይ ከማይክሮሶፍት አክሰስ ለምሳሌ ከዳታ ቤዙ ወደዚህ ማስገባት ብንፈልግ፣ ከዌብ ደግሞ ከኢንተርኔት ኮኔክሽን ላይ ከዛ የሆነ ኮኔክት አድርገን ማስገባት ብንፈልግ፣ ከቴክስት ላይ መውሰድ ብንፈልግ ለምሳሌ CSV የሚባለውን ፋይል ማስገባት ብንፈልግ፣ ወይም ከሌላ ሶርሶች ማስገባት ብንፈልግ፣ እነዚህ አይነት ነገሮችን ኩዌሪዎች መስራት ብትፈልግ፣ ሶርት ነገር ማድረግ ብንፈልግ፣ ይሄ ዳታ ላይ የሚሰሩ ነገሮች በሙሉ እዚህ ዳታ ውስጥ ታገኙታላችሁ። ሌላኛው ሪቪው ነው። ሪቪው ላይ የምታገኟቸው ኖርማል ቱሎች ናቸው። ራሳቸውን ያቻለ ስፔሊንግ ሪሌትድ ቱ ታውጀር፣ ስማርት ትራንስሌት እነዚህ ኮሜንቶች ምናምኖች ያሉት እዚህ ጋር ነው ሪቪው ላይ። ሌላኛው ቪው ነው። ኖርማል ይሁን ፔጅ የተለያየ ከቪው ሪሌትድ ዙም ይሁን ምናምን እነዚህ አይነት ነገሮች ዙም ላይ ይገኛል። ይሄ እንግዲህ እነዚህ ሜኖቹ ናቸው። አጠቃላይ እነዚህ የወርክ ቡኩ ወይም አጠቃላይ የዚህ ወርክ ቡክ ዶክመንት ሜኖዎች ናቸው። ሪበን ላይ ይገኛሉ ማለት ነው። ሌሎቹ ልክ የተለያዩ ስነኩ የምታገኟቸው ግሩፖች እና ኮማንዶች አሉ፣ ስፔሲፊክ ፈንክሽን ለመስራት የሚመጡ ማለት ነው። እንግዲህ እዚህ የሚመጡት ግሩፖች እና ከለመኖች ቤዝድ ኦን ከላይ እንደምትነኩት ታብ ወይም ሜኑ ይለያያል ማለት ነው። ዌል ከዚህ በመቀጠል ወደዚህ ሁለተኛው ፎርማት ሪበን ነው። ይሄ ሙሉ ብያቸዋለሁ ከዚህ በላይ። ሌላኛው ይሄ ኖርማሊ የምናየው ሺት ይባላል። እንግዲህ ሺት ይባላል። ለምሳሌ በማይክሮሶፍት ወርድ ላይ እንደሚታወቀው ዶክመንት ነው የሚባለው አይደለ? እዚህ ላይ ደግሞ ሺት ይባላል ማለት ነው። ሶ ሺት ራሱ ምን ምን ነገሮችን ይዟል የሚለው ነው ሌላው ነገር። ሺት ማለት አጠቃላይ ይሄ የምታዩት ሰንጠረዥ በሙሉ ሺት ይባላል። ይሄን እንደምን ማሰብ ይቻላል? ዶክመንቱን
እንደ አንድ ደብተር ብናስበው ለምሳሌ እንግዲህ በተለምዶ የማትስ ደብተር ስኩዌር ደብተሮች አሉ። እንደዛ ብላችሁ ብታስቡት ይሄን ሙሉውን ዶክመንታችሁን ወርክ ቡኩን እንደ ደብተር ብታስቡት እና ይቺ ሽት ደግሞ አሁን እዚህ ጋር የምታዩት ሽትዋን ትላለች። ይሄ ሙሉ ማለት ነው። ይሄ ሙሉ አንድ ሽት ነው። እንደ አንድ ፔጅ አስቡት። ይሄ ወርክ ቡኩን እንደ አንድ ኤክሰርሳይዝ ቡክ እንደ አንድ ደብተር ካሰባችሁት ይቺ ሽቷን ደግሞ ይቺ ሙሉዋን ሽቷን ደግሞ እንግዲህ ወደዛ ትሄዳለች ትቀጥላለች። አንሊሚትድ ነው ግን እንደ ደብተር ውስን ሳይሆን ለምሳሌ ላይኑ የሚያልቅ ነው አይደል ደብተር። ይሄ ግን የማያልቅ ነው። ወደዚህ ብትጓዙ ወደ አግድም ብትጓዙ አያልቅም። ይሄ በጣም ረዥም ነው አያልቅም። ወደታችም እንደዚሁ የሚያልቅ ነገር አይደለም። ልዩነቱ እዚያ ጋር ብቻ ነው ማለት ነው። ሌላኛው እንደ ኤክሰርሳይዝ ቡክ ጋር ለማመሳሰል አናሎጂ ለማድረግ እንግዲህ ይችን እንደ ፔጅ ካሰብናት ይሄን ፔጅ እንደ ፔጅ ካሰብነው የተለያዩ ብዙ ፔጆች ለማድረግ ምን እናደርጋለን ማለት ነው። እዚህ የተለያዩ ሽቶች ክሬት እናደርጋለን ማለት ነው። ይችን ለምሳሌ ፔጅ ዋን ብንላት ይችን ፔጅ ቱ ማለት እንችላለን። ሁለተኛ ሽት ክሬት ማድረግ እንችላለን ማለት ነው። ፔጅ ስሪ ፔጅ ፎር እያሉ የተለያዩ ሽቶች ክሬት ማድረግ እንችላለን ማለት ነው። እንግዲህ ወርክ ቡክ ላይ ሽቶች አሉ ማለት ነው። ስለዚህ አሁን ወደ ሽቶች እንግባ። ሽት ማለት እንግዲህ እቺ ፔጅ ናት ብለናል። ፔጅ ራሱ ሽት ራሱ ከምን የተሰራ ነው ስንል ሮው እና ከለመን የሚል ኮንሴፕቶች አሉ ማለት ነው። ሮው የሚባለው ይሄ ላይኗ ናት እና በቃ ለምሳሌ እቺ ላይን የምታዩት ላይን አግድም ማለት ነው። ከግራ ወደ ቀኝ ያለችው አይቺ መስመር ሮው ትባላለች። ይሄ ደግሞ ከታች ወደ ላይ ያለው ደግሞ ኖርማሊ ምን ይባላል ማለት ነው? ከለመን ይባላል ማለት ነው። ለምሳሌ ሲ ከለመን ሲ ይባላል ማለት ነው። ከለመን ነው። ከታች ወደ ላይ ያለው ወደ ታች በሙሉ ሲ ይባላል። ከሁለቱ ከለመንና ከሮው የምትሰራዋ ነገር ይቺ መሀል ያለችዋ ቫልዩ ደግሞ ሬክታንግሏ እዚህ ቫልዩ የምትይዘው ሴል ትባላለች። ስምም የየራሷ ስም ይኖራታል። እያንዳንዱ እነዚህ የምታያቸው እያንዳንዳቸው ሴሎች የየራሳቸው ስም ይኖራቸዋል ማለት ነው። ያ ስም ከየት ይመጣል? የመጀመሪያው ከኮለመን ቀጥሎ ሮው ማለት ነው። ለምሳሌ እቺ ቫልዩ የምታዩት ከላይ ኮለመኗ ምንድነው? ቢ ነው። ሮዋ ደግሞ ፎር ነው። ስለዚህ የዚች ስም ምን ይሆናል ማለት ነው? እዚህ ጋር እንደምታዩት ኔም ቦክስ ትባላለች። እቺ ቦታ ስሟን ያስቀምጥላችኋል። ቢፎር ይላችኋል እዚህ ጋር ማለት ነው። የሁሉንም ስትነኩት ስማቸውን ይነግራችኋል። እዚህ ኤፍ7 ለምሳሌ ይችን ብታዩት ኬቴን ይሆናል። ይችን ብታዩት ኪው8 ይሆናል ስሟ። ይችን ብታዩት አር19 ይችኛዋን ብታዩት ኤን21 እንዲህ እያለ ስማቸው እያንዳንዷ ይች የምታዩት ስም የየራሷ ስም አላት ማለት ነው። ምክንያቱም ኤክሴል ካልኩሌሽን ቤዝድ በጣም ስለሚሰራባት እያንዳንዷ የየራሷ ስም ሊኖራት ይገባል ማለት ነው። እንግዲህ ይሄ እንደነገርኳችሁ አያልቅም። ይሄ ወደ ግራ እንደዚህ ብትሄዱ የሚያልቅ ነገር አይደለም። ወደዛ ብትሄዱ የሚያልቅ ነገር አይደለም። ምክንያቱም እንደምታዩት ኮለመኖች በስያሜ ደረጃ በኮለመኖች ስማቸው በአልፋቤት ነው። ኤቢሲዲ እያለ እስከ ዜድ ይሄዳል። ላሳያችሁ አንዴ። እስከ ዜድ ይሄዳል። ሉክ እዚህ ጋር ዜድ ያልቃል። ከዛ ኤኤ ብሎ ይጀምራል። ዳብል ማለት ነው። ኤኤ ኤቢኤሲ እያለ እስከ ዜድ ማለት ነው። ኤኤ ዜድ እያለ እስከ ዜድ እስከ ኤ ዜድ ሲጨርስ ደግሞ እንደገና ቢኤ ብሎ ይጀምራል። ቢኤ ቢቢ ቢሲ ቢሲ እያለ ደግሞ እስከ ቢዜድ ከጨረሰ በኋላ ማን ይላል ማለት ነው? ሲኤ ብሎ ይጀምራል ማለት ነው። ልክ እንደምታዩት እዚህ ጋር ቢዜድ ካለ በኋላ ሲኤ ብሎ ይጀምራል። ይህ በጣም አንሊሚትድ ነው። ልክ ይሄኛው ዜድ ዜድ ብሎ እንደዚህ እያለ ሄዶ ዜድ ዜድ ቢል ራሱ እንደገና ኤኤኤ ባለ 3 ዲጂት አድርጎ ይጀምራል ማለት ነው። ልክ እንደምታዩት ባለ 2 ዲጂት ነበረ። አያልቅም ለማለት ያክል ነው ይሄን የምላችሁ። እንደምታዩት አሁን ጄ ደረሰ፣ ኬ ደረሰ። በጣም ይሄዳል። ባለ 3 ዲጂት፣ ባለ 4 ዲጂት፣ ባለ 5 ዲጂት እያለ በጣም ይሄዳል ማለት ነው። ኮለመኑ አያልቅም። ምክንያቱም ኢንቴንድድ የተደረገው በጣም ብዙ ላርጅ ለሆነ ዳታ ነው ማለት ነው። ይሄ እንግዲህ ከለመን ነው። ሌላኛው ሮው ነው። ሮው ራሱ ሮው ደግሞ በቁጥር ነው። 1 2 3 ሮው 1 2 3 እያለ ነው የሚሄደው። እሱ ራሱ አንሊሚትድ ነው። በጣም እንደምታዩት በጣም ትልቅ ነው። በቃ በሺዎች በምናምኖች እንግዲህ መጨረሻውን አላውቅም። እንደዛ ነው። በጣም ይሄዳል። በጣም ብዙ ላርጅ ዳታ መቀበል ይችላል ማለት ነው። ይህን ያህል ነው እንግዲህ አጠቃላይ ያላቸው። ስማቸው እንደምታዩት የራሷ ስም ይኖራት በዚህ መሰረት ነው ብያቸዋለሁ። በኮለመን እና በሮው ለምሳሌ እቺ ኮለመን ጂ ሮው 6 ላይ ስለምትገኝ ጂ6 ይሆናል ስሟ ማለት ነው። ይህን ይመስላል አጠቃላይ ያለው ስም። ይሄ ወርክ ቡክ አለ፣ ሽታችን አለ፣ ሮው እና ከለመን አይተናል። እቺኛዋ ሽቶች ደግሞ የተለያዩ ሽቶች አሉ። ለምሳሌ ሽቶዋ ላይ ሌላ ስራ ሰርተን ሽቱ ላይ ለምሳሌ ብዙ ጊዜ የሚጠቀሙ በተለምዶ ሽቶዋ ላይ
ሶርስ ዋናው ዶክመንታችን ከውጭ ያስገባነው ፋይላችን ይሆናል። ሽት2 ላይ የተሰራ ያን ዳታ ተጠቅመን የምንሰራበት ነገር ይሆናል። ሽት3 ላይ ደግሞ ሌላ ስራ የሚሰራበት ሊሆን ይችላል። ሽት4 ሌላ ስራ የሚሰራበት ሊሆን ይችላል። እንደ አይነት እያደረጋችሁ አንሊሚትድ ሽቶች ክሬት ማድረግ ትችላላችሁ ማለት ነው። እንግዲህ ኢንትሮዳክሽን አጠቃላይ ኢንትሮዳክሽኑ ይሄን ይመስላል የማይክሮሶፍት ኤክሴል። ቀጣይ ደግሞ አጠቃላይ ምን አይነት ኦፐሬሽን መሰራት ይቻላል የሚለውን በቀጣይ ቪዲዮ እንገናኛለን። ለዛሬ በዚህ ይብቃን። ሰላም ሁኑ።